ምዕራፍ ሰባት መቀጠር በካናዳ ለሚኖሩ በርካታ ሰዎች ስራ ማግኘትና መስራት በገንዘብ ራስን ለመቻል ወሳኙ መንገድ ነው በካናዳ ሰራተኞችን ጾታን እድሜን ዘርን የኑሮ ደረጃን የትዳር ወይም የቤተሰብ ሁኔታን ቋንቋን ሃይማኖትን ዜግነትን የስደት ሁኔታን የፆታዊ ማንነትን ወይም የአካል ጉዳትን መሰረት ካደረገና ፍትሐዊ ካልሆነ አያያዝ የሚጠብቁ ወይም የሚከላከሉ ህጎች አሉ ይህም አካል ጉዳተኞች እንዲሰሩ ለማስቻል የስራ ቦታ ሁኔታ ላይ ለውጥ እስከ የሚዘልቅ ነው ካናዳ እንደደረሱ ለጋሾቹም ሆነ በመንግስት የሚደጎመው ድርጅት ወይም የካናዳ መንግስት ስራ እንደሚያገኙ ሊያረጋግጥሎት አይችሉም ስራ ማግኘት ጊዜ የሚወስድና ጥረት የሚጠይቅ ነው በካናዳ ስራ ለማግኘት የሚያስችሉ የተለያዩ መንገዶች አሉ የስራ ቀጠር ድረገጾችና ማህበራዊ ሚዲያዎችን መመልከት ከጓደኞች ዘመዶች የአካባቢ ማኅበረሰብና ለጋሾች ጋር ትስስር መፍጠር በመንግሥት የሚደጎሙ ድርጅቶች ጋር መሄድ ቀጣሪን በአካል ማግኘት ወይም የሥራ አውደ ርዕይ በሚባሉ ክዋኔዎች ላይ መታደም በዚህም ቀጣሪ ሊሆኑ ከሚችሉ ድርጅቶች ጋር የሚገናኙ ሲሆን ስላላቸው ሥራም በሚገባ ለማወቅ ይችላሉ ተከታዮቹ ሥራን በመፈለግ የሚኖረውን ፈተናዎችን ለማለፍ የሚረዱ ጠቃሚ ነጥቦች ናቸው በመጀመሪያ በካናዳ ሥራ ለማግኘት የእንግሊዝኛና ፈረንሳይኛ ቋንቋ ችሎታ ወሳኝ እንደሆነ ልብ ይበሉ የእንግሊዘኛ ወይም ፈረንሳይኛ ቋንቋ ችሎታው ዝቅተኛ የሚባል ከሆነ መቆያ ስራ የያዙ ይህም ማለት ቋንቋውን ለመልመድ የሚያስችሎትን ማንኛውንም አይነት ስራ ለማግኘት መሞከር ነው በካናዳ ምንም አይነት የስራ ልምድ ከሌሎ ያለ ክፍያ እንደ ኢንተርን ያገልግሉ የካናዳ የስራ ልምድ ለማግኘት በሙያው ወይም በተሰማሩበት ዘርፍ ለአጭር ጊዜ በጀማሪ ደረጃ ይስሩ በካናዳ ላለው የሥራ ቦታ ባህል እንግዳ ከሆኑ ለመሸጋገሪያ ፕሮግራም ወይም ብሪጂንግ ፕሮግራም ይመዝገቡ ይህም በተሰማሩበት ሥራ ዐይነት የሥራ ልምድ እንዲያገኙ እንዲሁም የሥራ ቦታውን ባህል እንዲረዱ የሚያግዝ ሥልጠና ነው ወይም የምክክር ፕሮግራም ሜንተሪንግ ፕሮግራም መመዝገብ ይህም በሚፈልጉት የሥራ መስክ የሚገኝ አማካሪ ጋር የሚገናኙበት ነው ይህ ሰው ወይም አማካሪው ጠቃሚ ምክሮች የሚያጋራው ሲሆን በተመሳሳይ የሥራ መስክ ካሉ ሰዎች ጋር እንዲገናኙ ያደርገውታል ሌላው አማራጭ በካናዳ በሚገኙ ተቋማት መማርና በሥራ መስኮ ለመስራት ብቁ መሆን ነው ወይም የግል የንግድ ሥራ በመጀመር የራስ ተቀጣሪ መሆን እውቅና ያላገኙበትና ከካናዳ ውጭ የሆነ የስራ ልምድ ወይም ትምህርት የጨረሱበት ማስረጃ ካለ የሌላ አገር የነበራችሁ ልምድና የትምህርት ደረጃ ማስረጃ በካናዳ እውቅና እንዲያገኝሎ ያመልክቱ ይህም የተወሰነ ጊዜ ሊወስድ የሚችል ነው በካናዳ ስራ እንዲያገኙ የሚያስችሎ ብዙ የሚያውቁት ሰው ከሌለ በበጎ ፈቃድ አገልግሎት ጊዜያዊ ክፍያ የማይገኝበት የካናዳ የሥራ ልምድ ማግኛ አማራጭ መንገድ ሲሆን በተጨማሪም ከሰዎች ጋር ያለውትን ግንኙነት ለማስፋት ይረዳውታል እያንዳንዱ ሥራ ቦታ የራሱ የሆነ ባሕልና ከእርስ የሚጠብቀው ነገር አለ ከአዲስ የሥራ ቦታ ባህል ጋር መላመድና የሚጠበቅቦትን አሟልቶ መገኘት በስራው ለመቆየትና ሙያን ለማሳደግ አስፈላጊ ነው ለጋሾቹን ወይም በመንግስት የሚደጎሙ ድርጅቶችን ከስራ ቀጠር ጋር የሚገናኙ አገልግሎቶች ጋር እንዲያገናኙ ይጠይቁ